في ليلة من الليال لست أدري ما تراني ظلمة تغمرني يا رب الأرض ضاقت والسماء وقلبي ما عرف الضياء والدمع بات يبكي يا إلهي يا إلهي يا إلهي يا إلهي يا إلهي واليوم يا ربي يعود من ظلمة خلف الحدود والقلب منكسر وطرفي هائر وأنا الغريق فلا أرى إلا سواك لمنقذا لا منجى ولا منجى إلا أنت يا إلهي يا إلهي يا إلهي يا إلهي Wow. Salam with the Artist Television. ተከታታዮች እንግዲህ ሰሞኑን ከተማችን ውስጥ ሽር ጉዱ በስቷል። ክርስቲያን ወዳጆቻችን በዓሉን ለማክበር ዝግጅት ላይ ነበሩ አከበሩት። አሁን ደግሞ እኛ በተራችን ኢዳል ፈጥረን ከአርቲስት ቴሌቪዥን ጋር በመሆን 1443ኛውን ልዩ የበዓል ዝግጅት ከእናንተ ጋር መተናል። እንግዲህ ስንመጣ ዛሬ ልዩ ዝግጅት ልዩ እንግዳ ይዘንላችሁ መተናል። ልዩ እንግዳችን ሐምዛ አሊ ይባላል። ሐምዛ እኔ እንግዲህ በግል በጣም አቃለሁ ግን ተመልካቾቻችን ደግሞ በደንብ አያውቁምና ለነሱ የሆነ ነገር በልላችሁ። መጀመሪያ አክብራችሁ ስለጠራችሁኝ በጣም አመሰግናለሁ እና ኢድ ሙባረክ ለማለት ፈልጋለሁ። ሐምዛ መሐመድ አሊ ይባላል ወይም ተታወቀው በሐምዛ አሊ ያው በሰርኔም ስለመጣራ ነው ስሜ እንደዛ ያረኩት። መሐመድ ያው ሚድል ኔም አድርጌው ነው ግን ሙሉ ስሜ ሐምዛ መሐመድ አሊ ነው። የተወለድኩት ሪያድ ሳውዲ አረቢያ ሲሆን በልጅነቴ 6 አመት ላይ ያለው ወደዚህ ሀገር መጣው እና በትምርቱ ዓለምም እዚህ ነው ተማርኩት ከአንደኛ ክፍል ጀምሮ። ዩኒቨርሲቲ ደግሞ አምቦ ዩኒቨርሲቲ በኤሌክትሪካል ኤንድ ኮምፒውተር ኢንጂነሪንግ ተመርቄያለሁ። የመጀመሪያ ዲግሪ ነው ይዣለሁ እና ወደ ነሺዶ ዓለም የመጣሁት ያው ዩኒቨርሲቲ ያለው ነው ማለት ነው። ሰርዲል ላይ ያለው ይሄንን ፓሽን ፐርሲዩም ማድረግ ስለፈለኩኝ ከድሮም ጀምሮ ፍላጎቱም ስለነበረኝ ሳጠናውላ በዜማ ነበር ሞክረው አንዳንድ እንትሮችን ባዮሎጂ ምናምን እንደዚህ ሳጠና በዜማ ነበርና ቤት ራሱ በስትክል አጥና እንጂ ምንድነው ምታዜሞ እንዲል ነበርና ከድሮም ኢንፍሉዌንሱ ነበረኝ ማለት ነውና ዩኒቨርሲቲ ስገባ ትንሽ እድሉን አገኘው ነሺዳ ለመዘመር ነፃነቱን አገኘው ታይምም ስለነበረኝ በደንብ ለመስራት እና ውድድር ነበር የሰባህ ሪከርድስ ያወዳደረው። ኢትዮጵያ ውስጥ የሙንሺዶች ውድድር ነበርና ከ1000 ወደ 500 1500 ተወዳዳሪዎች አምስቱ ተመረጡና አምስቱ ካሸነፉ ከ1000 ከተመረጡት አምስቱ አንዱ ነበርኩ እና ከነሱ ጋር ነው የጀመርኩት ማለት ነው። እና ሞስሊ የምታወቀው በከቨር ስራ ነው የእንግሊዘኛና የአረብኛ ስራ የውጭ ስራዎችን ወደ ሀገራችን ከቨር እየሰራው በራሴ ቻናል ሐምዛ አሊ ከቨር በሚል ቻናል ላይ ለቀ ነበር እና ይሄ ነው ማለት ነው። ሐምዛ 1500 ተወዳዳሪዎች ናቸው በጣም ብዙ ነው ግን ደግሞ ተመልካቾቻችን ራሱ ፈራጅ መሆን ይችላሉ። አሁን ድምጽህን ሰምተን ነው የተመለስ ነውና ያው ልክ ነው ምሳሌው እኔ በራሴ ይቻላል ልክ ነው። እኔ በግሌ ያው እንደዛ ማለት ተመረጥን እንጂ ከዛ ውስጥ ብዙ ሰዎች ያላለፉት ከኔ ሳይበልጡ ቀርቶ ሳይሆን ያው ሁሉም የራሱ ቴስት አለው በሚፈልገው ወይ አለና ከዛ በተለያየ ቴስት ከተለያየ ሀገር ተመርጠን ነውና እንደዛ አላሰብም እንደዛ በጣም ነው ደስ የሚለው። ያው በቅርበትም ስለማውቀህ ኩርሲ ባህሉ ማለት ይችላል ግን ወደ ዋናና ጣፋጭ ፕሮግራማችን ከመግባታችን በፊት ግን እስኪ ረመዳን ባላለቀ ትንሽ በቆየ የሚል ስሜት አለ እና ያ ስሜት አንተ ጋር እንዴት ነበር?
ያው ረመዳን እንግዲህ የዘንድሮ ረመዳን በጣም ነው የፈጠነብኝ። ለኔ ብቻ ይሁን ወይ ለሌሎቹ አላቅም። ሀብለን ጀምረን ያው እንግዲህ እየጨረስን ነውና በጣም ነው ጊዜ የሮጠው። ያው ከተጠቀሙት ያርገን። በደንብ ከሰላም ከላይፍም ጋር ከብዙም ጋር አብረን ለማስኬድ እየሞከረን ነበርና ረመዳን የቁርአን የሰላት ለሌሎች ለተቸገሩት ምን እንረዳበት ለጎረቤታችን ቤተሰብ ጋር ምን እንቀራረብበት ወር እንደመሆነ መጠን ያው ደስ ብሎን አሳልፈናል። እና ደግሞ አሁን ኢዱንም ማክብረን ለሚቀጥለው ደግሞ አላህ እንዲያቀርበን እንዲያደርሰን እመኛለሁ። እስኪ ቢሮጥም ምንም ማድረግ ይችላል። እውነት ነው ረመዳን ይፈጥናል ይባላል። የዚህኛው ግን መለየቱ እኔም ላይ አይቼዋለሁ እና ልክ ነው እላለሁ። ወደ ቀጣይ ጥያቄ ይሂድልህ። ነሺዳ ምንድን ነው? ያው ነሺዳ ሞር በአርቱ ውስጥ ሆኖ ሪሊጂየስ ወይም ስፒሪቹዋሊቲ የሚሞላበት የገባበት ያለበት ስራ ነው እና ነሺዳ ማለት እኔ እንደምረዳው ለሙስሊሙ ማህበረሰብ ለሁሉም ከራሴ ጀምሮ ለሁሉም ማስታወሻ ነው እና ነሺዳ በምንሰራበት ሁኔታ ስንሰራ ለራሳችንንም ማህበረሰቡንም ሰው ኡማውንም ለማስታወስ ነው እና ነሺዳ ይህንን ነው የሚገልጸው ማለት ነው። በአርት ወይ በዜማ በግጥም ይህንን እየገለጸ ለሰው የረሳውን ነገር ችግር ውስጥ ያለውን ሲደሰት ሁሉን ነገር ፊሊንጎችን አንድ ላይ አጠቃሉ የሚገልጽ የዘርፍ ነው እላለሁ። ደስ በሚል ሁኔታ ገልጸዋል። አሁን ላይ አልበም እየሰራህ እንደሆነ አጫውተኸኝ ነበረ። ስለ እሱ እስኪ በአንተ አፍ ብሰማው ደስ ይለኛል፣ ተመልካቾቻችንም ከአንተ አፍ ይጠብቁታል። አሁን አልበም ጀምሬያለሁ እና ትንሽ ለመጀመርም የዘገየሁት እና እስካሁን ድረስም የቆየሁት ያው ከሶስት አራት ዓመት በፊት ነው የነሺዳው አለም ውስጥ የገባሁት እና ተማሪ ነበርኩኝ። ዩኒቨርሲቲ እየተማርኩም ነበረ እና አብሮ ለማስኬድ ትንሽ ይከብደኝ ነበር እና ከጨረስኩ በኋላ ፉሊ እንዳልገባበት ያው ቻሌንጆች ነበሩ። አልበም ለመስራት ነሺዳም ለመስራት ብዙ ቻሌንጆች ነበሩ እና አንዱ ቻሌንጁ ፋይናንስ ነበር። ግጥም፣ ዜማ ይህን ሁላ ነገር አሟልቼ ወደዚህ ለመምጣት ትንሽ ጊዜ ፈጅቶብኝ ነበር እና በጎንም ደግሞ የራሴን የግል ስራም እየሰራው ስለነበር እንደውም በአጋጣሚ አሁን ወደ ቢዝነሱ አለም ገብቼ የበርገር ክራሽ የሚል ስም ይዘን የራሳችን የበርገር ቤት ልንከፍት ነው፣ ሬስቶራንት ወደ ሳር ቤት አካባቢ እና እሱም ከኢድ በኋላ ሳምንት ወይ ሁለት ሳምንት በኋላ እንከፍታለን ብለን እናስባለን እና ትንሽ ከፋሚሊም ጋር ከፓርትነሮችም ጋር አብረን የምንሰራውን ቢዝነስ ስለነበር ትንሽ ከፓሽኔ ትንሽ ታይም ሰውቼ ወደ እሱ እየሄድኩኝ ነበር እና ፋይናንሻሊም እንዲያግዘኝ ወደ ስራው ወደ ቢዝነሱ አለም እየገባው ነበር እና አንድ እሱን እየሰራው በጎን ደግሞ መልቲታስክ እያረኩኝ ነሺዳውንም ስቱዲዮ እየሄድኩኝ ፕሮዲሰሮች ጋር እየሄድኩኝ ኢንፎርሜሽን እየጠየቅኩ የኔን ቴስት እና የኔን ከለር እስኪያገኙልኝ ድረስ ከእነሱ ጋር እየተግባባው አንድ ሁለት ስራ እየሰራው ነበር እና አሁን ፓይላፕ እያደረገ እንግዲህ ኢፒ አልበም ነው። ሙሉ አልበም ሳይሆን ኢፒ አልበም ማለት ሀፍ አልበም አምስት ወይ ስድስት ነሺዳዎችን ነው አንድ ላይ ይዤ የሚመጣው እና ብዙ ሰዎች አግዘውኛል። ከፕሮዲሰሮቹ አንዱ ያምሉ ሞላ አማን እዚህ ላይ ተሳትፈዋል እና ሰርቶልኛል። በግጥምም ብዙ ሰው አግዞኛል እና ይህን አልበም ኮምፓይል አድርጌ እንግዲህ በቅርቡ ለሰው ለማቅረብ እሞክራለሁ። በራሴ ቻናል ላይ ጠብቁ ለማለት ነው። በጣም አስገርመኛል። አሁን ላይ ሙነሺድ ነህ፣ ድምፃዊ ነህ፣ በቅርቡ ነው የተመረከው። አሁን ደግሞ የግልህን ቢዝነስ እየሰራህ ነው። ስንት ዓመት ነው ማወቅ ፈለጉ? እድሜ እንኳን 24 ዓመቴ ነው። ያው ከትምህርት እንደጨረስኩኝ አንድ ዓመት ከግማሽ አሁን ሁለት ዓመት ይሆነኛል እና ልክ እንደጨረስኩኝ እንዳልኩ ሾርት ሜሴጅ እና አጭር መልእክት ቫስ በኤሌክትሪካልም ስለተመረኩኝ በእሱ ዘርፍ ስለሚቀራረብ ከወንድሜ ጋር ቢሮ ከፍተን እሱን እየሰራ ነበር እና ወንድሜን በጣም አግዞኛል በዚህ ነገር። ልክ እንደተመረኩኝ ስራው አለም ላይ እንድገባም ስለረዳኝ ቀጥቶሎ እንድፈጥን አድርጎኛል እና እሱን ሰርተን አሁን ወደ ምግቡ ወደ ሬስቶራንት ልንከፍት ነው እና አሁን በሂደት ነው እንግዲህ ፋይናንሻሊ ስቴብል ከሆንኩኝ በኋላ ሞር ደግሞ ነሺዳው ላይ ታይም ስፔስ ሲኖረኝ ሞር ነሺዳው ላይ ደግሞ እየጠነከርኩኝ እሄዳለሁ ብዬ አስባለሁ። በአልበሙ ደግሞ እንግዲህ የምትደሰቱ ይመስለኛል። እንግዲህ ሀምዛ ነሺዳ ብዙዎቻችን እንሰማለን። ያን ስንሰማ የሚሰጠን ስሜት ስላለ የሚያድሰን የውስጥ ማደስ አለ እና ከዛ ጋር በተያያዘ እኔ የራሴ የሆኑ አስደሳች ከውስጤ ጋር ተመስጦ ስፈልግ
መንፈሳዊ እርጋታ አስፈልግ መሳመው ነገር ብዬ ነው ማስበው። ላንተ ነሽዳ ምንድነው? አዎ ነሽዳ በኢሞሽን ከመጣ እኔ ለክ ወደ 7ኛ 6ኛ ክፍል ይያለው በጣም በቃ ጆሬን እና በቃ ሙሉ ሰውነቴንም የነዘረኝ የሆነ ነሽዳ ነበርና የማህርዚ ነሽዳ ነው የነቢ ሰላም አለይካ የሚለው ነሽዳ እና በሱ ነው በቃ ኢንስፓየርድ ሆኜ እሱ በሰራቸው ስራዎች በቃ እኔም እንደዚህ ራሴን አብቅቼ እንደሱ መስራት አለብኝ ብዬ የመጣሁት። በጣም እኔ ላይ ማለት ከበፊት ያሳለፍኳቸው ነገሮች ችግር ላይ ሀዘን ላይ ይሄን ሎንሊነስ የምትለውን ከራስ ጋር የምትጋጨው ነገሮችን ያን ነገር በቃ ነሽዳዎችን ስሰማ የሱ ነሽዳ ስሰማ ብቻዬን እንዳልሆንኩኝ አላህ ከኔ ጋር እንዳለ ሰዎች ከኔ ጋር ቤተሰቦች እንዳሉኝ እኔ መርዳት የሚፈልጉ ሰዎች እንዳሉ ከነሱ ጋር በደንብ ሶሻል ሆኜ እንድቀራረብ ኦፕን ማይንድድ ሆኜ እንዳስብ ነሽዳው ረድቶኛል። እና በሱ ብቻ ሳይሆን አንዳንዴ መንገድም እየሳትክ እየሄድክ እያለ ነሽዳ የሚያስታውስ ነገር ስሰማ ተው በቃ የተመለስ የሚል ነገር ስሰማ በቃ ያን ነገር ኦኬ ይሄ እንደማስታወሻ እየመለሰኝ ነው እየረዳኝ ነው ብዬ የሰማኋቸው ነሽዳዎች ብዙ አሉና ለኔ ፊሊንግ እሱ ነው። በጣም ኢሞሽናሊም በሀዘንም በደስታም ከኔ ጋር ያለ ነገር ነው እና በጣም አሪፍ ነው፣ ደስ ይለኛል። እንዳልከኝ በጣም ውስጤ የቀረውና አሁን ላለህበት ተነሳሽነት የሚሆነ ሎንሊ ማሂር ዘይን ስትል ሰምቻለሁ። ያ ነቢ ሰላም አለይክ ብትልልኝ ደስ ይለኛል። ያ ነቢ ሰላም አለይከ፣ ያ ረሱል ሰላም አለይከ፣ ያ ሀቢብ ሰላም አለይከ፣ ሰላዋቱሁ አለይከ። ያ ነቢ ሰላም አለይከ፣ ያ ረሱል ሰላም አለይከ፣ ያ ሀቢብ ሰላም አለይከ፣ ሰላዋቱሁ አለይከ። ዋው በጣም ነው የሚያምረው ድምፅ። በጣም ሞድልህ ነኝ ፐርሰናሊ፣ በጣም የሚያምረው። ግን አያዥ የሆነ ጥያቄ ልጠይቅህ። እድል ቢኖረህ ቢሰጠህ፣ በህይወት ካሉም ከሌሉ አብረህ መስራት እድል ቢሰጠህ ከማን ጋር ትሰራለህ? ይሄ ቀላል ነው እንግዲህ። አሁን ያልኩት ነሽዳ ወዶም ስለሆነ ማህር ዘይን ይባላል። ስዊድናዊ ያው ሌበናናዊ ነው። ወደ ስዊድን በሬፊጂ ነፃን እያለ ወደዛ ማይግሬት አድርጎ ነው እና ስዊድን ነው የሚኖረው እና እሱ በቃ ከ2003 ጀምሮ የሰራ በ2017 ጀምሮ የሰራቸው ነሽዳዎች በጣም እኔ ላይ ኢፌክት አድርገዋል እና እንደውም ከማግኘት ከምፈልጋቸው ሊስት ውስጥ አንዱ ነው እና ከእሱ ጋርም እድሉ አግኝቼ ብሰራ በጣም ደስ ይለኛል፣ ኢንስፓየርም ስላደረገኝ። ኢንሻላህ ታገኛቸዋለህ፣ እዚህ ላይ አንጠራጠርም። ግን ቅድም የተለያዩ ከባድ ነገሮችን በአንድ ስታደርግ እየሰማሁህ ነበረ፣ ቢዝነስ፣ አልበም መስራት። በአንተ እድሜ ያው ከምናውቀው ኤክስፒሪየንስ ከባድ ነገር ነው። ግን የአልበም መስራት ክብደትን በደንብ ከአንተ አፍ ብንሰማው ምን አይነት ቻሌንጆች አጋጥመውካል? ያው አልበም ሲንግል መስራት ራሱ አንድ ነሽዳ መስራት ራሱ ይከብዳል እና ኮምፓይል አድርጎ ደግሞ አንድ አልበም መስራት ትንሽ ይከብዳል፣ የባሰ ደግሞ እየጨመረ ይሄዳል እና እኔ ሙሉ አልበም ለመስራት አሁን ላይ ጊዜውም ታይሙ ስለሌለኝ ሀፍ አልበም ያልኩትም ያን ኢነርጂ ፉሊ ኮሚትድ ሆኜ መስራት ስለማልችል ሀፍ አልበም ቢያንስ ሰው የኔን ታለንት የኔን ቴስት እና ከለር እንዲያውቅልኝ በግማሽ አድርጌ መጥቻለሁ እና አንዱ ቻሌንጅ ያው እንዳልኩ ፋይናንስ ነው። ታይምም የሚይዝብህ ፋይናንሲንግ፣ ሁሉም ነገር ያው ከኔ ከቤተሰብ እንደዚህ ነው ፋይናንስ እንትን እያልኩኝ ያለሁት እና ስፖንሰር ቢኖር እንደዚህ ሰው የሚረዳኝ ነገር ሰው ቢኖር በቃ ኢዚ ይሆናል፣ ነገሮች ይፋጠኑ ነበረ እና የሆነ ነገር ስታገኝ ነው ወደዚህ የሆነ ነገር ሳገኝ ወደዚህ እያዞርኩ ነው እና አንዱ ፋይናንሲንግ ነው፣ ብር ነው እና ሁለተኛው ግጥም። እኔ ኖርማሊ ምጽፈው በእንግሊዝኛ እንግሊዝኛ ስለሚቀለኝ በእንግሊዝኛ ግጥም እጽፋለሁ እና እሱን ነው ትራንስሌት የሚያደርጉልኝ የሚያግዙኝ ጓደኞች አሉና እኔ ከጻፍኳቸው ነሽዳዎች ወደ 10 ምናምን 20 ምናምን ነሽዳ በእንግሊዝኛ ጽፌያለሁ። ያው ግን ለዚህ ማህበረሰብ ለእኛ ደግሞ በራሳችን ቋንቋ ሲሆንና የራሳችን ቋንቋ ይዘን ለዓለሙ ደግሞ እንድናስተዋውቅ ይሄንን እየተረጉሙልኝ እነሱም ደግሞ ራሳቸው እየጻፉ እያገዙኝ ስለነበር ትንሽ ግጥም ራሴ ብችልና እንትን ብል ወይም ሰው የሚያግዘኝ ቢኖር ደስ ይለኛል እና እሱ ነው ግጥም ዜማና ሌላውን ራሴ እሰራለሁ እና እሱ ነው ትንሽ ቻሌንጁ የነበረው እና ያንተን ከለር ያንተን ቴስት የሀምዛ ድምፅ ምኑ ጋ ነው ያለው ሬንጁስ ምንድን ነው እሱን የሚለውን እሱን የሚረዳ አይነት ፕሮዲውሰርም ደግሞ ለማግኘት በጣም ትንሽ ለፍቻለሁ እና እሱ ነው ቻሌንጆቹ ይላሉ።
እንዲህ ስትል አጓጓኸኝ። ታውቃለህ፣ እንደ ኖርማል ተመልካች፣ እንደ ማንኛውም ተመልካች የሙዚቃዊ እውቀት ሳይኖረን ማለት ነው፣ ያንተ ድምፅ ያንተ የነሽዳ አቀራረብ ምን አይነት እንደሆነ ማወቅ ፈለግኩ። እንዴት ነው ያንተ የሚገለጸው? የኔ ኖርማሊ ያው እዚህ ሀገር የተለመዱ የነሽዳ አሰራሮች አሉ፣ ዜማዎች አሉ። እና ደግሞ ውጭ ሀገር ደግሞ በአረቢክ ቶን፣ በዌስተርን ደግሞ አርኤንዲቢ እና ሌላ አሰራሮች አሉ። እና እነሱን እኔ እንጃ እንዴት አድርጌ መግለጽ የምችለው፣ እነሱ ፊውዥን ነው ብዬ ነው መግለጽ የምችለው። የእኛ ሀገሩን እና የውጭን አንድ ላይ መሀል ላይ ያለ ብዬ ነው የምገልጸው። እና ሁለቱንም ካልቸር ስላገኘው ከውጭም ደግሞ ኢንፍሉዌንስ አለ። አሁን እንዳልኩ እንደ ማህር ዜን፣ ሳሚ ሱፍ ምናምን እኛ ሀገር ውስጥም ደግሞ የሚሰሩ ነሽዶዎች፣ ሁሉም አይነት ዜማ፣ የተለያዩ አይነት ዜማዎችን ሁለቱን አዳቂ እንግዲህ የራሴን ነገር ክሬት ለማድረግ ነው የሞከርኩት። እና ሞር ሞደርን ወደ እንትን ወደ አርኤንቢ ወደዚህ ሀገር ዜማ ሁሉንም ነገር ቀላቅዬ ነው። እና እስኪ የራሴን ታለንቶች የራሴን ዜማዎችን ክሬት አድርጌ ነው የመጣሁት። እስኪ ሰው የሚወደው ይመስለኛል። እንግዲህ ተመልካቾቻችን እየተከታተላችሁ የምትገኙት የ1443ኛውን የኢድ አልፈጥር ልዩ የበዓል ፕሮግራም በአርቲስት ቴሌቪዥን ነው። እስካሁን ቆይታ እያደረግን የምንገኘው ከሀምዛ መሐመድ አሊ ወይም ሀምዛ አሊ ጋር ሲሆን ነሽዳ እንዲጋብዘን እንፈልጋለን እና ነሽዳ ጋብዞን እንመለሳለን። ሀምዛ አሊ፣ ለኢድ ይሆናል የምትለውን በአንተ ምርጫ አሪፍ የነሽዳ ምርጫ ጋብዘልን ተመልካቾች። ኦኬ፣ እንግዲህ የኢድ ነሽዳ የሚሆነው ስለ ኢድ የተነሸደ ቢሆን ነው መርጠው ና የመስዑድ ኮርቴዝ እና ሁሙድ አልኩደር አረብኛን እንግሊዘኛ ቀላቅሎ የሰሩትን ኢዱን ሳኢድ የሚለው ነሽዳ ጋብዣቸዋል። የመን አተይተ ፈዝተ ሑበና عسعدتنا وجمعت شملنا أنت هدية من الله لنا بعد انتظارنا لك طول السنة فيك السرور والهنا حمدا لك يا ربنا عيد سعيد Let's enjoy this happy day عيد مبارك Come on let's celebrate عيد سعيد Let's enjoy this happy day عيد مبارك Come on let's celebrate Celebrate Let's celebrate Allah Allah Thank you for this day
በድጋሚ ተመልሰናል ተመልካቾቻችን። ይህ በአርቲስት ቲቪ የተዘጋጀው ልዩ የ1443ኛው የኢድ አልፈጥር በዓል ፕሮግራም ነው። ሐምዛ አሊ ጋብዞን የነበረውን ኢድ ሳኢድ የሚለውን ነሽዳ ተከታትለን ተመልሰናል። እንደወደዳችሁ ተስፋ እናደርጋለን። በመቀጠል ሐምዛን አንድ ለየት ያለ ጥያቄ መጠየቅ ፈልጋለሁ። ሐምዛ አሁንም ፐርፎርማንስ ታደርግ ነበር? ብዙ ጊዜ ፐርፎርም አርጉ ወይም ደግሞ ስራችሁን አቅርቡ በመሃል ላይ ድንገት ስትላቸው ሰዎች የፍርሃት ስሜት አለ፣ የሆነ የመረባበሽ ስሜት አለ። ያ ነገር አንተ ላይ አለዩት እና ይሄን ነገር ያገኘው የሆነ ትውስታ ቢኖርህ ነው በያሰብኩና ላንተ ማይረሳ ለየት ያለ የመድረክ ስራይ ብለምታስበው ዝግጅት አለ? አዎ ማይረሳ ከተባለ እንግዲህ የመጀመሪያ ነው የሚሆነው። ብዙ የመድረክ ስራ ላይ አልሰራውም ወደ 3 ምናምን ለዚህ ይሆን ነው የሰራውትና ያው የመጀመሪያ ላይ ገና እንደጀመርኩ አካባቢ ነበር እንግዲህ የራሴንም ስራዎችን በደንብ አላስተዋወኩም ነበርና የ12ቶች 12ኛ ክፍል ተማሪዎች ኦሪንቴሽን ነበር እና እዛ ላይ ነሽዳ አቅርብ ተብዬ ኖርማሊ እኔ ፐብሊክ ስፒኪንግ ላይ የሆነ ሶሻል ኮሙኒኬሽን ላይ ነው እንጂ ትንሽ የሚይዘኝ ፐብሊክ ስፒኪንግ ፕሬዘንት ሳረግ የሆነ ነገር ላይ ፍርሃት የለብኝም እና አንድ ነገር ለማቅረብ ችግር የለውም እና ኦኬ በቃ እዛ እንደሄድኩኝ ነበር ታቀርባለህ አሉኝ። መቆንድ ስፖት በቃ ሁለት ነሽዳ ታቀርባለህ ተዘጋጅ አሉኝና ኦኬ ብዬ እኔ አንድ ሁለት ነሽዳዎችን መርጬ ስቴጅ ላይ ወጣሁ። ከዛ አንደኛውን በቃ አንዴ ኢን ዘ ዞን ውስጥ ከገባሁ በኋላ ሞመንቱን ከመጀመሪያ ላይ የሆነ ነርቨስ ነገር ስሜት ይኖራል፣ ግን አንዴ ከገባሁበት በኋላ እየቀለለኝ መጣና ሁለተኛውን ነሽዳ በልስባል ጠፋብኝ መጀመሪያው። ኦኬ እና ለለው ስለ የመጀመሪያው ግጥም ጠፋብኝና እዛ ላይ ኢምፕሮቫይዝ ማድረግ ነበረብኝ። ከዛ መታስተውሱት ካለ እስኪ ምናን ነገር ይያልኩኝ እኔ በቢሃይንድ ዘ ሲንስ አሚሮ ላይ ያስተውስኩ ነበርና ከዛ አንዱ ሌላ ሲለኝ እንዴ እንዴ ነው መጀመር ማሳተፍ ጀመረ እንዴ ነው መጀመር ሲያስታውቅበት። አዎ በኋላ ላይክ ስቴጅ ፍራይት ወይም ቆሞ የሆነ ስታክ አረገ እንዳልባል እስኪ እንደውም ሁለተኛው ነሽዳ መጀመሪያው የሚያስተውስ ማን ነው እየጠየኩኝ እኔ ለራሴ ያስተውስኩ ነበርና በዛ መሃል መጣልኝና በቃ አላገኛችሁትም ብዬ ራሴ ጀመርኩት ማለት ነው። እና እሱ ነበር አንድ ሞመንት ትንሽ እና አረሰው ይታወቀብኝ መስላ እኔ እንጃ አላቀም እንግዲህ ነው እንግዲህ የትኛውም ባለሙያ አንዴ ጀማሪ ነበር እና ይሄ አንተ ጅምር ጊዜህ ነው፣ ግን በጥሩ አሳልፈውሃል። በጣም ነው ደስ የሚለው። እስልምናና ወጣትነት ወይም መንፈሳዊነትና ወጣትነት ባንተ እንዴት ይገለጻል? ያው እንግዲህ የሰው ልጅ በህይወቱ 3 ስቴጅ አለው ብዬ አስባለሁ። ኦኬ እና የመጀመሪያው ስቴጅ ያው ልጅ ይያለ ከውልደት እስከ 13 እና 14 እስከ ቲኔጅርስ ያለው እድሜ ነው እና በዛ እድሜ ላይ ምንም ሐሳብ የለበት መጫወት ነው መዝናናት ነው በቃ የምትታነጽበት በቃ ማይንድን ሼፕ የምታረግበት ወይ ነው ወርልድን ዓለሙን ቪው የምታረግበት ወይ ያኔ ነው ዲተርሚን የሚደረገው። እና ሁለተኛው ስቴጅ ደግሞ የወጣት ጉልምስናስ ይሄ ኢነርጂ ያለበት ስቴጅ ፋይር ኤጅ የሚባለው ነው። እና አሁን እንደጠየከኝ ወጣትነትና እስልምና ወጣትነትና ስፒሪቹዋሊቲ መንፈሳዊነት እንዴት ነው የሚጣጣመው ያልከኝን ነገር ያው አሁን ኢነርጂው አለን ገንዘቡ ባይኖርም አቅሙ አለ ኢነርጂው አለ ፓሽኑ ፍላጎቱ አለ አንድ ነገር ለማሳካት እና ያን ነገር ለማሳካት እየሮጥን ግን ይሄ ስፒሪቹዋሊቲ ወይም ደግሞ መንፈሳዊነት ወይም ዲን ሃይማኖታችን እስላም ከሌለ ከንቱ ልፋት እንዳይሆን ራሳችንን ከመጥፎ ነገሮችን እየጠበቀን ከዲፕሬሽን ከአንግዛይቲ በቃ የሆነ ነገሮች ለምንድን ያልተሳኩልኝ የሚለውን ነገር ፐርፐዛችንን እንድናቀ ሃይማኖታችን ከጉን ግዴታ እንደ ቤዝ መሆን አለበት ብዬ አስባለሁና ከየት መጣን ወዴት ነው የምንሄደው ይሄ ላይፍ ጀርኒ ምንድነው የሚለውን ሃይማኖታችን ነው ስፒሪቹዋሊቲ ነው የሚገልጽልን። እና ከፈጣሪያችን ጋር ተቃርበን ቁጭ ብለን እየተዋወስን እያስተዋወስን ራሳችንን ማኔጅ ማድረግ ከቻልን ይሄ ወጣትነት ኤጅና ፒሪየድ የሚባለው እንትን በጣም ይጠቅመናል። ይሄንን ታይም በደንብ ኢነርጂውና ጥንካሬው ቁድራው ያለበት ታይም ስለሆነ ከሃይማኖት ጋር እና ከዲን ጋር ደግሞ አንድ ላይ ሲሆን ኖ ዋን ካን ስታፕስ ቢ ነው ማሰው ማንንም ሊያቆም አይችልም። እና እየጠነከረ ሲሄድ ደግሞ ሞር እየተሻለ ይሄዳልና ሃይማኖትም ወጣትነትም አንድ ላይ ሲሆን አሪፍ ነው ይያስባል ከሃይማኖት ጋር ሲሆን። በጣም በሚያምር አንደበት ነው እና አገላለጽ ነው የገለጽከውና በጣም ደስ ብሎኛል። እኔም ይስማኛል ብዬ ማሰበውን ስሜት ነው የገለጽክልኝና
በጣም ተመልካቾቻችንን በዚህ እንደሚስማሙ ተስፋ አረጋለሁ። ሐምዙ አልበም እየሰራህ እንደሆነ ነግረህን ነበር። ግን ደግሞ እንዴት እንደምናገኘ መቼ እንደሚለቀቅ አልነገርከን። መቼ ነው የሚለቀቀው? የት ነው የምናገኘ? ምን ላይ ነው የምናገኘ? ኦኬ። አልበሜ ገና አሁን ፋይናላይዚንግ ስቴጅ ላይ ስላለ ገና አልጨረስኳቸውም እና አንዳንድ የሚቀሩኝ የፊኒሺንግ ታችዎች አሉና ጀስት ታይም ፒሪዮዱን ለመስጠት ያክል ከኢደል አድሃ ወይም አረፋ በዓል በፊት እለቃለሁ ብዬ አስባለሁ ኢንሻአላህ፣ ጊዜው ከፈቀደልኝ። እና የምለቅባቸው ፕላትፎርሞች ደግሞ በራሴ ዩቲዩብ ቻናል ነው የምለቀው። እስካሁን ድረስ በከቨር ነበረ፣ እዛ ላይ የምለቀው ከቨር ስራዎችን ነበረ። ሐምዛ አሊ ነው የሚለው ዩቲዩብ ቻናሌ። ሐምዛ አሊ ብላችሁ ካታችሁት፣ ሐምዛ አሊ ከቨር ካላችሁ ታገኙታላችሁ። እና ሐምዛ አሊ ከቨር ካላችሁ የእኔ ስራዎች ይመጣሉ። እና ዩቲዩብ ቻናል እሱ ነው። ፌስቡክ ላይ ፔጅ አለኝ ሐምዛ አሊ የሚል። ፌስቡክ እና ዩቲዩብ ላይ ነው ሞር አክቲቭ የሆንኩት። ኢንስታግራምም አለ ሐምዛ አሊ። ሁሉም ላይ ሐምዛ አሊ ብላችሁ ከፈለጋችሁ ታገኙላችሁ ያስባል። በደንብ እንደምንፈልግ ተስፋ አለን። እንግዲህ ሐምዙ ፕሮግራማችን እያገባደድን እንገኛለን። ግን ተመልካቾቻችንን ከመለየታችን በፊት ግን የእንኳን አደረሳችሁ መልእክትና ያንተን የነሺዳ ምርጫ ጋብዘናቸው ብንለያይ ደስ ይለኛል። ለመላው ለእስልምና ተከታይ በሙሉ እንኳን 1443ኛው ኢድ አልፍጥር በዓል በሰላም አደረሳችሁ እላለሁ። የነሺዳ ምርጫዬ ደግሞ ስለ እናት እና በኢርፋን ማኪ ማማ ነው የሚለው። እሱ ነሺዳ ብዬ በቃ ጨርሳለሁ። Every time I think of you, you always make me smile. Whenever I feel down, you know how to cheer me up. And every time I feel confused, and I don't know which way to choose, one thing's for sure, I can always count on you. When I am near, or when I'm far, when I'm completely lost, in my heart I have no fear, 'cause you're my guiding star. Oh, mama, you know that I love you. No matter what I say or do, I can never thank you. Oh, mama, you know that I love you. You are the proof of what love can do. Truly you are God's miracle. Oh, you're the shelter from the rain. You're the shoulder I cry on. And whenever I feel pain, one touch from you and the pain is gone. And all I've ever dreamed to be is to make you proud of me. 'Cause never once did you turn your back on me. Your healing words, your tender touch, the warmth of your embrace, the beauty of your soul, shine through your loving face. No, mama, you know that I love you. No matter what I say or do, I can never thank you. Oh, mama, you know that I love you. You are the proof of what love can do. Truly you are God's miracle. ከሐምዛ ጋር የነበረን ቆይታ ይህንን ይመስል ነበረ። በመቀጠል ደግሞ ከባልደረባዬ ከሳውዳ ጋር በመሆን ለእናንተ ያዘጋጀነውን ልዩ የበዓል ፕሮግራሞች እናቀርባለን። በድጋሚ ኢድ ሙባረክ።